ጎርጎራ ፊደል ሆኖ ታሪክን ጽፏል። ማንንም ሊሰርዘው ማንንም ሊደልዘው በማይችል መንገድ ታሪክ የጻፈ ፕሮጀክት ነው። ጎርጎራ ድምጸት ሆኖ ህልማችንን በከፍተኛ ድምጽ ለህዝባችን መናገር ችሏል። ጎርጎራን አይቶ ህልማችንን መገንዘብ የማይችል ሰው አይኖርም። ጎርጎራ ስዕል ነው። ሐሳባችንን ላልተረዱን ግልጥ አድርጎ ያሳያል። ጎርጎራ ታሪክ ጽፎ ህልም ፈጥቶ ሐሳባችንን ገልጦ ያሳየበት ስራችን ከቃላችን ጋር ተመሳክሮ ልባችንን ገልጦ ያሳየ ፕሮጀክት በመሆኑ ታሪክና ትውልድ መስካሪ ይሆናሉ።